እኔን የመሰለ ወንድ በፍጹም አታገኝ። እንደዛ ያልከኝ ቀን ህመሙ አጥንቴን ዘልቆ ነበር የተሰማኝ። አየህ ያኔ አንተ ማለት ለኔ የማትተካ ነበር። ካንተ ጋር ያሳለፍኩት እያንዳንዱ ነገር የማይደገምና ፍጹም የተለየ ነበር። እንዳንተ የሚረዳኝ ሰው ፈጽሞ የሚኖር ሁሉ አይመስለኝም ነበር። ይህንን እምነቴን ይዤ ብዙ ዘመን ኖርኩ፣ ብዙ ዓመታት። ዛሬ ግን ነገሮች ተቀየሩ። አንተን የመሰለ ወንድ መፈለግ የህልሜም የዕቅዴም አካል አይደለም። እንደውም ባይገርምህ የቀንና የማታ ጸሎቴ ፈጽሞ አንተን የመሰለ ወንድ እንዳይገጥመኝ ነው። እነዛ ራሴን እየወቀስኩ ያነጓቸው ሌሊቶች፣ አይምሮዬን ከልቤ ጋር ለማስታረቅ የተሰቃየሁባቸው ቀናት፣ ምላስ ላይ የቀሩት ቃል ኪዳኖች፣ ለውጥ የማያመጡ ንግግሮች፣ ደግሜ ላያቸው ቀርቶ ላስባቸው የማልፈልጋቸው ነገሮች ናቸው። ፍቅር ራሴን ላፈቀርኩት ሰው ማረጋገጥ መጠየቅ አይገባው። ፍቅር በእንቁላል ቅርፊት ላይ እንደመራመድ በእያንዳንዱ ቅስፈት ጥንቃቄ መጠየቅ የለበትም። ፍቅር ብቸኝነትን በመፍራት ብቻ ክብርን አዋርዶ የማይገባ ነገርን መቀበል መሆን የለበትም። እድሜ ለአንተ። ፍቅር ማለት ጽናት መሆኑን ተምሬያለሁ። ፍቅር ማለት ሰማይ ጠቁሮ ዶፍ እያወረደ እንኳን ፀሐይ ትወጣለች ብሎ በተስፋ መቆም ማለት መሆኑን አሳይተኝ። ግን ፍቅር ወደ ጦር ሜዳ የመሄድ ስሜት መያዝ የለበትም። ፍቅር ወደ ቤት የመሄድን ያህል እረፍትና ሰላም ሊሰጥ ይገባል። እመነኝ፣ እንዳንተ አይነት ሰው እየፈለግኩ አይደለም። እኔን በእኔነት የሚቀበል አለ ቅድመ ሁኔታ የሚያፈቅረኝ መፈለግ ጀምሬያለሁ። ከኩራት በላይ መልካምነትን የሚያስቀድም፣ ከፍርድ በፊት ለመረዳት የሚሞክር፣ ከመቆጣጠር ይልቅ የሚንከባከበኝ ፍለጋ ወጥቻለሁ። በቃ እያንዳንዱ እርምጃዬን በስጋትና በጥርጣሬ የማይበትን ሳይሆን የምረጋጋበትን ፍቅር ማማተር ጀምሬያለሁ። እኔን የሚመስል መቼም ፈልገሽ አታገኝም ስትለኝ ልክ መሆንህን ተረዳው። ዓላማዬም እሱ ነው፣ አንተን ከሚመስሉ ሁሉ መሸሽ። አንተን ሰድጄም አምሳያህን አላመጣም። ፍቅር የዕለት ተዕለት ሰላማዊ ኑሮ መሆኑ የሚያለማምደኝ፣ እንዳንተ እምነትን ለማረጋገጥ በስቃይና በህመም ውስጥ እያሳለፍ የሚያሰቃየኝን ሳይሆን እኔ በራሴ በቁዋ የሆንኩለት ሴት ወንድ ፍለጋ ቆሜያለሁ። ትላንቴን ባለመድገም የነገን የነጻነት ዓለሜን ላጣጥም ተነስቻለሁ። ነገ ውስጥ በእርግጠኝነት እንዳንተ አይነት ወንድ አይኖርም።